እኛን የሚያስተምረን ነገር ምንድነው ከተባለ ማንኛውም ችግር ከችግሩ በኋላ ምጮት እንዳለ ነው። ሱብሃንአላህ ዱንያ ወንድሞችና እህቶች ልብ እንድትሉ እንፈልገው ነገር ዱንያ ያለ ፈተና የሚሆን ምንም አይነት ነገር የለም። በተለይ ሙስሊም ሆነን እምነታችንን ሙስሊም ነው ካልን በአላህ ካመንን በቁርአን ካመንን የነቢ ሰለላሁ ዐለይሂ ወሰለም መንገድ እንከተላለን ካልን ይሄው እየተነገረ ነው። ፈኢነ ማዕል ኡስሪ ዩስራ ኢነ ማዕል ኡስሪ ዩስራ ገና ከወዲው ሬዲ ሁን እየተባለ ነው። ሁሉ ነገሮች አልጋ ባልጋ አይደሉም። ሁሉ ነገሮች የተመቻቹ አይደሉም። ህይወት ብዙ ቻሌንጆች አሏት። ብዙ يقول الله ربنا جل وعلا في سورة العنكبوت ألف لام ميم أحسب الناس أن يتركوا آمنا أن يقولوا آمنا وهم لا يفتنون ألف لام ميم أحسب الناس سوك أحسبوا جمتوني لا الله ترترون أن يتركوا أندي زنبلو ميتاوي مسلاة شوال أن يقولوا آمنا بعد بتاعة شو آمنا لبتاعة سلالو يميتاوي مسلاة شوال وهم لا يفتنون فتنا ميبال نقر أي متعبات شو منه وهم لا يفتنون سروك علو فتنا نو فتنا باللغة العربية إسات من دنو ورك بإسات استقبتو كم يفتنو يبلت يإن أنتم إمنتي فتنا الله كذا ببلت يفتنا كورك ورك ورك إنتو بأسات فتنو دمي الرقاقات أقولو يإن أنتم بأونت بتوحيد ما مناتشو كذا ببلت يفتنا فتنا قدنو ولقد فتن الذين من قبلكم وَلَيَعْلَمَنَّ اللَّهُ الله ياوك زندا يلي زندا اما نيوچن انا كادوچن لمنتل برغتن الله كنان تفيت ينبرو حزبوچن فتنوان من الوات تمساليت كفلقاتشو ودو هلا تاريكن تملساتشو تملكاتشو سلزي ولقد فتن الذين من قبلكم كأنان تمستفيت ينبرو حزبوچن انديهو فتنانا للا فتنا يما يكرم متى من لي متى يشلا جهنة لي متى يشلا ልጅ ማጣት ሊመጣ ይችላል። ብዙ በህይወታችን ውስጥ ችግሮች ሊመጡ ይችላሉ። ዱንያ ራሷ ይዛው የምትመጣው ፈተና አለ። ነገር ግን ሁለት ነገሮችን በልቦናችን ውስጥ ማኖር አለብን። አንደኛ ፈኢነ ማዕል ኡስሪ ዩስራ ሁሉ ጊዜ ከችግሩ በኋላ ምቾት እንዳለ ማረጋገጥ መቻል አለብን። ሁሌ ታሞ አይቀርም፣ አንድ ቀን ቆሞ ሊሄድ ይችላል። ሁሌ ማጣት አይኖርም፣ አንድ ቀን ማግኘት ይኖራል። ሁሉ ሀዘን ውስጥ መሆን አይደለም፣ አንድ ቀን ደስታ ሊመጣ ይችላል። ልጅ አጥተው ባለትዳሮች አላህን ይለምኑ ይሆናል። ነገር ግን ከአላህ ተስፋ መቁረጥ የለባቸው፣ አንድ ቀን አላህ ልጅ ሊሰጣቸው ይችላል። ትዳርን የሚፈልጉ ብዙ ወንድሞችና እህቶች ይኖራሉ። ተወከል አላህ፣ በአላህ ላይ ተመኩ። በአላህ ላይ የተመካ አላህን የእውነት ያናገረ ለእኔ የሰጠኝ ነገር አላህ መልካም ነው፣ አሁን ያለሁበት ነገር መልካም ነው፣ ለእኔ መልካም ነገር አዘጋጅቶልኛል፣ ለእኔ እንደ አንድ ፈተና ነው ይሄን የሰጠኝ፣ ትዳርን ፈልጋለሁ ግን እስከዛሬ አልተሳካልኝም። ፈኢነ ማዕል ኡስሪ ዩስራ ኢነ ማዕል ኡስሪ ዩስራ ከችግር በኋላ ነው ምቾት ያለው። እንደውም አንድ ነገር ፈልገው ሳታገኘው ቀርቶ ስታገኘው የእውነት ትርጉም ትሰጠዋለህ፣ ዋጋ ይኖረዋል። በህይወት ውስጥ የእውነት ዋጋ ይኖረዋል። ስለዚህ ህይወት ብዙ ነገሮች አሏት። ቁርአን በሚደንቀኝ ሁኔታ ሱረቱ ተጋቡን ምዕራፍ 64 ቁጥር 11 ላይ ማ አሳበኩም ሚን ሙሲበቲን ኢላ ቢኢዝኒላህ ማንኛውም ሙሲባ እናንተን እኮ አልገጠማችሁም ከአላህ ዘንድ አስቀድሞ ካልኩሌት የተደረገላችሁ ቢሆን እንጂ። ወመን ዩሚን ቢላህ በአላህ ግን የእውነት የሚያምን ይላል፣ ያመጣው ሙሲባ ከአላህ ዘንድ ነው የመጣው። አላህ በዚህ ሙሲባ ውስጥ ለእኔ ጥበብ አለው፣ በዚህ ሙሲባ ውስጥ እኔም አይታየኝ እኔም አላውቀው ግን አላህ የሚያውቀው والله يعلم وانتم لا تعلمون አላህ ነው የሚያውቀው እናንተ አታውቁም ብሏልና የሆነ ጥበብ አለው ብሎ የእውነት ከልቡ የተቀበለ ومن يؤمن بالله ለዚህ ሰው ምን ይሰጠዋል ነው ያለው። አላህ ገንዘብ ይሰጠዋል አላለን? ስልጣን ይሰጠዋል አላለን? ሚደንቅ ነገር ነው የነገረ يهدي قلبه ልቡን ይመራለታል። ሱብሃንአላህ መመራት ከስጦታዎች ሁሉ ድንቅ ስጦታ መመራት ነው። አፈመን ሸረሐ አላሁ ሰድረሁ ሊልኢስላም ፈሁወ ዐላ ኑሪን ሚን ረቢ
ልቡን ወደ ዲን አልኢስላም የከፈተለት የከፈተለት ሰው በጌታው ብርሃን ላይ ነው ያለው ይላል አላህ በጌታው ብርሃን ላይ ነው ያለው ስለዚህ የህዲ ቀልበው ልቡን ይመራለታል አንዳንድ ጊዜ ሰዎች ሱብሃንአላህ ከባድ ችግር ውስጥ ሆነው ወንድሞቼ እጦት ጠጋ ብለህ ስታናግራቸው ምንም ችግር ያለባቸው አይመስልም ምንም ሲያወሩ በአላህ ላይ ያላቸው ተወኩል ሲያናግሩ ስለአላህ የሚነግሩ በዛ ችግር ውስጥ ሆነው ስለአላህ ማንነት ፈኢነ ማዕል ስሪ ዩስራ ይነግሩሃል የህዲ ቀልበው ማለት ይሄ ነው የእውነት ልቡ የተመራ ነው ህይወትን እንደ ቀላል አድርገን አንመልከተው ወንድሞቼ እህቶች አንድ ችግር ሲመጣብን አላህን ምን አድርገው ነው ሱብሃንአላህ አላህ ይጠብቀን አንዲት እህት ደወለችልኝ እህቴ አላህ ይጠብቀውላችንም እህቴ ከፍራብኝ ነውና እንድታናገራት ነው አለች የከፈረችበት ሰበብ ምንድነው ብዬ ስጠይቃት ሰበቡ አንድ ነው አላህ ለኔ ምን አደረገልኝ አላህ ይጠብቀን አላህ ለኔ ምን አደረገልኝ لا حول ولا قوه الا بالله العظيم ለምንድነው እነዚህ ነገሮች የመጡት ካልክ ሰው በህይወቱ ብዙ ችግር ይገጥማው ችግር ሲመጣ መቋቋም ያቀተዋል ስለዚህ ቀጥታ ወደ አላህ ማማረር ነው የሚይዘው ለምን ቁርአንን አልተረዳንማ ومن يؤمن بالله يهدي قلبه والله على كل شيء قدير በልቦናችን ውስጥ የለማ ቁርአን የሚያጸናን ቁርአን ውስጣችን አልገባ ቁርአንን አናውቀው فتحجبت يعني سبحان الله حجرا تملكته حجرا اسماعيل الناس حجرا عليه السلام ابراهيم عليه السلام برها بعده وهاي للبث برها لا يوسدو الناس النا لجن يطالعوا ونظرت الى السماء ودى السماء تملكتت ودى لجوان تملكتت ودى بالام ما استوالت فقالت اندي قالت فقالت هذا قدر الله قدر الله قضاء الله الله امرك بهذا قال نعم قال نعم سبحان الله قالت اذا قالت اذا لم يدعنا الله ابدا سبحان الله لم يدعنا الله ابدا ወደ ሰማይ አስተዋለች ወደ ልጇም ማየች ወደ ባሏም ተመለከተች ይሄ አላህ የወሰነብን ነገር ነው ወይ هذا قدر الله امر الله الله ነው ያዘዘ الله امرك بهذا يا ابراهيم ይሄንን ስራ ብሎ ያዘዘ الله ነው قال نعم اولت እኛን በበረሃ ላይ እንድትተወን ከልጄ ጋር ውሃ በሌለበት እንድትተወን አላህ ነው ያዘዘ قال نعم الله ምን አረገልኛል አለች እንዴት አላህ ይሄን ይፈርድብኛል አላለች قالت لم يدعنا الله ابدا الله بفصم الله will never ever let down us الله بفصم በፍጹም አይተወንም ማለት ነው በፍጹም አላህ አይተወንም ኢማኒ ሱብሃንአላህ قوي ምን አይነት قوي የሆነ ኢማን ቢኖራት አላህ በፍጹም እኛን አይተወንም ማለት ነው አዎ አላህ ግን አልተዋትም እስከ ዛሬ ድረስ ምድርቷ የምታፈልቀው ውሃ በዚህ ኢማኗ መሰረት ነው ሱብሃንአላህ በዚህ እምነቷ መሰረት እስከ ዛሬ ድረስ ዘምዘምን እኛን ጠጣለን ኢማን ማለት ይሄ ነው ከችግር በኋላ ምቾት ህይወት በእንደዚህ አይነት አጥር የተሞላች ነው ሁሌ ከአንድ እርከን ወደ ሌላ እርከን መሸጋገራችን ነው ለተርከቡን ጠበቃን عن طبق ህይወት ይችላል